በወላይታ ብሔር በዝናብ በጉምና በጭጋግ የተሞሉ የሐምሌ ጨልጇና የነሐሴ ኩሻ ወራት አልፈው በጊፋታ ወር ሲተኩ በአሮጌው ዓመት ማብቂያና በአዲሱ ዓመት መጀመሪያ የሚከበር የምስጋና የደስታና የመልካም ምኞት መግለጫ የዘመን መለወጫ በዓል ነው። እንኳን የታላቁ ወላይታ ሕዝብ የዘመን መለወጫ በዓል በሰላም አደረሳችሁ። ጊፋታ የአብሮነት የሰላም እና የአንድነት መገለጫ ነው። መስከረም 13 2016 ዓመተ ምህረት የዳሞታ ጸዳል ባለ 7 በር ውብ ጽዱና ማራኪ አድሱ የደቡብ ኢትዮጵያ ክልል የሬሰ መስተዳደር ዋና መቀመጫ ወደ ሆነችው ወላይታ ሶዶ ከተማ ተጋብዛችኋል። Para un leviso que tenga Yo, yo, yo